यारेर कहर यारेर कहन तुमर यारेर कहन ማድንጎ የጋሽ ጥላሁን ማድናቂ ነው። እውነት ነው እንዴ? ምን ጥያቄ አለ? ሁሉም ያደንቀዋል። ሳይታ እንደሚተፈታ ነገር ያንተ የተለየ ነው። ወደዋለሁ፣ በጣም አክብረዋለሁ። ምክንያቶች ምንድን ናቸው? ጥላሁን ለመውደድ፣ አሁን ለማድናቅ። እሱ አይመጣ ኖሮ እኔ አልመጣም ነበር ብዬ ነው የማስበው። ይህን ተተነትነዋለ? እሱ ይሄ ይህን ስተነትነው ምንም ብልጽናችን ነው። ጥላሁን ገሰሰ ማለት ብዙ ሰው ስለጋሽ ጥላሁን ሰው ይናገራል። ያው መደጋገም ነው የሚሆነው። አርት የሚለው ስም 100% የጋሽ ጥላሁን ነጸብራቅ ነው። ሲዘፍን፣ ግጥሙን ሲገልጸው፣ መልእክቱን ሲገልጸው፣ ሲደንሰው፣ በቃ እንዴት ነው በቃ የጋሽ ጥላሁን ዜማን መቼ ነው ማጣጣም የጀመርኩት? የጥላሁን ዜማ ማጣጣም የጀመርኩት ያው እንግዲህ እኔ በደንብ ራሴን ማወቅ ከጀመርኩ ጀምሮ። የጥላሁን ገሰሰ ከሁሉም ለየት የሚያደርገው ነገር የድሮም ትውልድ አሁን እስካለው ትውልድ ድረስ የማይጠፋ ያልጠፋ አርቲስት መሆኑ ነው። በአሁኑ ዘመን የሚፈጠሩትን ልጆች ብጠይቃቸው ጥላሁን ገሰሰን ያውቃሉ። ድሮም የነበሩ ሰዎች ብጠይቃቸው ጥላሁን ገሰሰን ያውቃሉ። እንደ አድማጭ ሁሉም ያልክ ነው። ይሄ እንደ አርቲስት ደግሞ አንተ በውስጥ ገብቶ የቀረ ሙዚቃ ምንድን ነው? የጥላ ሲጀምር ወደ አንተ ሲመጣ ማጣጣም ስትጀምር እድሜ ሲደርስ? አዎ፣ እኔ እንግዲህ አይቼሽ ብጠጋ ዘፈኖች፣ ግን እኔ ያው ዘፋኝም እንደመሆን ይመጣል የእሱ ይሄ ነው ይሄ ነው ብዬ የምለው ነገር የለም። ዝሩዝሩሁሉንም ሰማቸዋለሁ። አይቼሽ ብጠጋ ዘፍናታል? ከዚህ በፊት ለማስታወስ ያህል አልዘፈንኩትም፣ ግን ለማስታወስ ያህል እንጂ ሁሉንም ዘፈኖች አውቃለሁ። እኔ በብዛት አውቃለሁ የእሱን ዘፈኖች። የሸክላውንም ብትል ቤት ያለኝ ሁሉ ነገር ስላለኝ ስለ ጥላሁን ብዙ ነገር አውቃለሁ። ከእሱም ተጫወታቸዋሉ ወይም የተጫወትካቸው? ያው መቼም የጥላሁንን ዘፈን ያልዘፈነ አርቲስት የለም። ዝም ብዬ ክለብ ውስጥ ዘፍናቸዋለሁ፣ ግን ቤት ውስጥ የማንጎራጉራቸው የማደንቅለት አዘፋፈኖች ቴክኒካል አዘፋፈኖችን ለማጥናት ሞክር እነሱን ሞክራቸዋለሁ። እስኪ ሁለት ነገር፣ አንድ ለራስ ስትል ቤት የምታንጎራጉረዋለ፣ ሁለት በክለብ ውስጥ የክለቡን አንድ እናስቀድም። እንግዲህ እኔ ቁጭ ብዬ በጣም የሚደንቀኝ ማለት የሱ ነገሮች ለእኔ ለድምፅ እድገት ይረዱኛል ብዬ ስለማስብ እንደዚህ ነገር ምናምን ሲል በጣም ነው ቴክኒኮቹ ከሚገባው በላይ። ኧረ ሰዎች ባትነኩኝ ምን አለበት ባካችሁ፣ እንደዚህ ሲል በቃ ማንም ሰው ሊለውና በቃ ምን ብዬ ነው ይግለጽልህ። ይሄ ነገሩ ነው ከአርቲስቶች ሁሉ የሚለየው። እነዚህ ቴክኒኮች ጠቅመውሃል? አዎ፣ እንደዚህ አይነት ነገር በሞከርኩ ቁጥር የኔም ጉሮሮ እያደገ ሄደ። ስለዚህ ይጠቅማል። ይሄን ለመሞከር እኮ ራሱ ጥረት ያስፈልጋል ማለት ነው። ይሄንን ደግሞ እየሞከርክ ስትሄድ ድምጽ እየተሻሻለ ይሄዳል ማለት ነው። እንግዲህ ጋሽ ጥላሁን ብዙ ጊዜ ሀገር ውስጥ ይኖራል። አግኝተው ታውቃለህ እንዴ? በጣም ነው በጣም እናገኘዋለን፣ በጣም እንወደዋለን፣ እንጠይቀዋለን። እኔ ብቻ ሳልሆን አርቲስት ጓደኞቼ በሙሉ እንጠይቀዋለን በደንብ። ያቃተህን ቴክኒክ እንግዲህ የጥላሁንን ቴክኒኮች በአንድ መውሰድ ያስቸግራል። ጠይቀው ታውቃለህ? እንደዚህ ደረጃ እኔ እሱን ፊት ለፊት ከምጠይቀው ካሴቱን ጠይቄ አልረዳም። ምን ችግር አለው?
ሱትር አዳለ የከበደው እሱን ከመስቸገር ይርክ እንደዚህ በአሁኑ ሰዓት ከመስቸገር ሄጃጫውቸው መጣ እንጂ ዘፈና ሳይይ ምናምን ለማለት አሁን ምን ማያስፈልግም ማጫውት ነው እሱንም ያስፈልገው እንግዲህ ጥላሁን ያልተጫውተው ዘይና ያለም ያልተጫውተው ግጥም የለም ለማድንጎ በዘፋኝ መታል በግል ይወት ዘፋኙ ዘፈን ያደንቃል የሌላው ማለት ይሄ እንደ በህይወቴው ትልቅ ቦታ አለው ምትለው ዘፈን ነው እንትን ነው በጣም የምወደው ፍቅር ከኛ እንዳይለየን እንዴት ነው ፍቅር ከኛ እንዳይለየን ይለው እሱንና አመታ ማኑ አይ ሚለው ዘፈን እዚህ ላይ ቴክኒኩ መጣ አ በቃ ይሄ እነዚህ ነገሮች በጣም ነው የምወድለት ሄላስ ከጋሽ ለሁን ለየት ያለ የምትለው አንተ በግል ጥላሁን የተለየ የሚያደርገው የጦርነት ዘፈን ካመጣለት አባረበለው በልካልከው በደንብ ያመጣው ሞናሊዛ እነሺ ካልከ ሞናሊዛን ያሳያል ያም ሲያማ በልካልከው በደንብ ይላል ዋይ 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 ሲሎ በልካልከው ሁሉንም እንደ ራቸውና እንደ መልካቸው የማስቀመጥ ቀደም ለዚህ ነው አርት የሚለውን ነገር 100% ለሱ በሰጠት ይችላል ብዬ ያልኩት ለዚህ ነው ሁሉንም ነገር የመግለጽ እኔ አሁን ዘፍናለሁ መስፈኔን ብቻ ይሆናል ማየው እሱ ግን ሲዘፍን እንዴት መስፈን እንዳለበት እንዴት ማቅረብ እንዳለበት ከነ ሁሉ ስለ ሞናሊዛ ሲዘፍን ለነገርኩ ሞናሊዛን አጠገበ ያለች እስኪመስል ድረስ ነው የሚያደርገው ሻንተናን ተመሰለው ጣት ዘፋኙ ከጥላሁን ምን ይወሰዱ ዋና ነገር እኔን ከጥላሁን የህዝብን ፍቅር የህዝብን አክብሮት ጥላሁን ህዝቡን አክባሪ ነው ጥላሁን ሙያው የሚወድ ሰው ነው ያንን ነገር ብንወስድ ከእግዚአብሔር ጋር የሱን ያህል መሄድ ባንችል እንኳን መሄድ ያለብንን እድሜ ያራዝምልናል ብዬ አስባለሁ በአንድ ወቅት የጥላሁን አድናቂዎች ያዘኑበት ወቅት ነበር ለተለይ በአማን ደረጃ ያን ያንተ ልጅ ነበር ይሄ ነገር ያው ለጥላሁን ገሰሰ ከእግዚአብሔር ጋር መነጋገር አይቻልምና ለጥላሁን ይሄ ነገር ይገባዋል እንዲገባው መሆን አልነበረበትም ግን የእግዚአብሔር ሥራ ነው በቃ ከአቅሜ በላይ ስለነበረ በጣም አዝኜ ሆኖም ግን አሁን በጤንነትና በጥሩ ሞራል ስላለ ደግሞ ደስ ይለኛል ገናም ይኖራል ጥላሁን ከእግዚአብሔር ጋር ይሄ ነገር አሁን በህይወት ስላለ እሱ ደስተኛ ነኝ በጊዜው ግን በጣም አዝኜ ነበር እንዴት እንደላይ እናነሳው ስለጋሽ ጥላሁን ነው ምንም ወያየው ግን ስለጋሽ ጥላሁን እንተናኔ ተመልካቹ ጋር በምን እንሰናራለን በምን ሙዚቃ በምን ቤትኛው ይጥላሁን ይስካል ትንፋሽ ተገርዞ ይከመት ማርከሻ ይህ ነው የሞትኩለት የኔ ማስታወሻ ድምፃዊ ዘፋኝ ነኝ በሚለው እንለያየለና እሺ እናመሰግናለን።